ሻሎም ቅዱሳን እንዴት ናችሁ? ኢየሱስ ጌታ ነው። ለአንድ ሰው እንዲሆን ፓፊ ያደረኩኝ ያለሁት ይሄ የልብስ ነው። ከዛ በኋላ ደግሞ የገላ ሳሙና አለ። እዚህ ጋር ደግሞ ለአንድ ሰው የሚሆን ማለት ነው የጸጉር ቅባትም እንደዚሁ። ደግሞ ማበጠሪያ አንድ ፓድ እና ደግሞ የውስጥ ልብስም እንደዚህ ያደርግ ለአንድ ሰው እንደዚህ እንደምታዩት እያሸግን ያለ ነው። በዚህ ጉዳይ ላይ ተባበራችሁ ጌታ ኢየሱስ ዘመናችሁን ይባርክ። መውጣት መግባታችሁ የተባረከ ይሁን። ዓለምን እንኳን መቀየር ባንችል የአንድን ሰው ዓለም ግን እንቀይራለን በጣም አምናለሁ። እግዚአብሔር ደግሞ ያሰፋናል። ትውልድን የምንወርስበት መንገድ እንደሚሆን በዚህ አምናለሁ። አብራችሁን ያላችሁ በጸሎታችሁ በሁሉም ነገር አብራችሁን ያላችሁ ሁሉም ተባረኩልኝ። ወዳችኋለሁ። ብዙ የተደረገለት ብዙ ይጠበቅበታል። ሻሎም። ባጃጅ ወልቷል። መታበላቸውን ትንገረን እያሉ ነው። መታበላቸውን ትንገረን ነው እንዴ? አዎ። ዝጋውስ ምንስ ነው? ኦ በጣም ባጃጁ ፉኖ ለመቀመጥ አይመች አይደለ? ምንም ግን እየሄድን ያለ እንዴት ናችሁ? ኢየሱስ ጌታ ነው። ደርሰናል ማረሚያ። ያሳያችኋለሁ ያለውን ነገር ሜቢ ውስጥ ላይ የሚፈቅዱልን ከሆነ እንሞክራለን። ማይሆን ነገር ከሆነ ደግሞ ቪዲዮ ለመቅረጽ እንትን እያደረግን ያለ ነው። አሁን እንደምታዩት ማረሚያ ሴቶች ማረሚያ ቤት ውስጥ ነው ያለነው። ሞዴሱ ምናምን ነገር ኮንትሪቢዩት እያደረግን ያለነው። በዚህ ጉዳይ ደግሞ የሚረዱ ሰዎች አሉ። ያው እንደምታዩት ዘርፈ ብዙ ነው ያለው ነገር እና ምንችለውን ነገር ነው እያደረግን ያለ ነው። ለተወሰኑ ሰዎች ደርስን ያለ ነው። የምታያቸው ህጻናቶች እዚሁ ነው ያሉት። ይሄ ማረሚያ ቤት ሻሸመኔ ማረሚያ ቤት ነው ያለ ነው። እየሰጠን ያለ ነው። ተከታተሉ።
አባ ማልያት አስከሰ ተታ ደለ አቴ አቴሊ አቴሊ አስብታ ነው ታንተ አንተ ያው እንደምታዩት አንሶናል። ያመጣነው ለ60 ነው ኦልሞስት ወደ 90 ምናምን ሰው የሚሆነው አንሶናል። ቀጣይ ግን ሰፊ በሰፊ ለማድረግ ሐሳብ አለንና ለሁሉም ለመድረስ አቀማችን በቻለ መልኩ አሁን ግን ለ60 ምናምን ሰው አምጥተን ኦልሞስት ወደ 20 ምናምን ሰው አንሶናል። ቢሆንም ግን ለነዛኞቹ ደርሰናል። በዚህ አቅጣጫ ሁላችሁም የተሳተፋችሁ ሁላችሁ እግዚአብሔር አምላክ ዘመናችሁን ይባርክ። መውጣት መግባታችሁ የተባረከውን በጣም ትልቅ ነገር ነው ያደረጋችሁት። እንደምታዩት ለአንድ ሰው ዓለምን እንኳን መቀየር ባንችል የአንድ ሰው ዓለም መቀየር እንችላለንና እዚህ ያሉ ልጆች የምታዩት ህጻናቶች አሉና ዘርፈ ብዙ ኔክስት ለህጻናቱ የሚሆን ነገር ለትምህርት ቤት ለብዙ የሚማሩ ህጻናቶች እንዳሉ ሰምቻለሁ። ለልብሳቸው ለህጻናቶች የሚሆን ነገር እንደዛ እናስባለንና ተባረኩ። ማጀሎ ለደቹ በቅርቡ ወልደውዚ እቺ ቁጭ አለችው። አዎ ፖሊስ ጣቢያ ነው የወለደችው። የትኛው ፖሊስ ጣቢያ? ወንድ ነው ምን ምንድን ነው የሚያስፈልግሽ? አሁን ያለው እዚህ ልንረዳሽ ስለምንፈልግ የሚያስፈልግሽ ነገር አራስ እሷ ብቻ ነች ወይስ ሌላ ሰው አለ? እሷ ብቻ ነች አሉ ሳሙና የልጁ ማቀፊያ ምንም ነገር ኦልሬዲ ምንም አልተሰነ የለሽ። ይሄም ያንቺ ነው። ዘጠኝ ዓመት ከነ ልጆቿ ባልዩ የለ እሱም እዛ ታስሮ ምን አደረገ ነው? ኦኬ አስቸጋሪ ነው። ጸሎት ነው ዋናው።
ኦኬ በአማኝሽ በጌታ ነው አይ ኦኬ ሳውና አይ አይ አሎታ ታማ ማ ሳሎ ሰለቸ በቃ እና ማኑ ስም አላቀ ሰለሞን እንደምታውቁት እንግዲህ ችግሩ በጣም ዘርፈ ብዙ ነው። እቺ እዚህ ከሶስት ልጆቿ ጋር አራስ ላይ ነው ያለችው። ባለቤቷም ታስሮ ነው ያለው። ራሷን ምድርግምበት ምንም አይነት ነገር የላትም። የምንችለው ነገር አድርጊያለሁ። ከዚህ ባለፈ ደግሞ እቺ እህት ነው በግል ማግኘት የምትፈልጉ ስልክ ሜቢ ይቻላል እንደዛ ቆማና በግል ማናገር ይቻላል። ስልኳን ብናስቀምጥላት ነው አይቻለም እንደዛ? እሺ በዚሁ አዎ ያለውን ነገር በዚህ በመረዳት የምትፈልጉ ሰዎች ስምሽ ማን አስቴር ነው የምትባለውና እንደምታውቁት እሷ ብቻ ሳትሆን ሌሎችም አራሶች አሉ። ብንድርም ሲያስፈልጋቸዋል ለልጆቹ የሚሆን የሸንተ ጨርቅ ምናምን እንደዚያ ነገሮች ያስፈልጋሉ። በጣም ዘርፈ ብዙ የሆነ ነገር ነው የሚያስፈልጋት። እስቲ ንጸልይልሽና ሉጣ ነው ያደርጋይ ነው እግዚአብሔር አምላክ ሆይ ጸልያለሁ በኢየሱስ ስም እና ስልጣን በሚያስፈልጋት ነገር ሁሉ ከጎኗ እንድትቆምላት። ወዳጅ በሌለበት ስፍራ ወዳጅ አንተ ነህ። አባት በሌለበት አባት አንተ ነህ። ጠያቂ በሌለበት ጠያቂ አንተ ነህ። የናዝሬቱ ኢየሱስ እጸልያለሁ በጌታ በኢየሱስ ክርስቶስ ስም እና ስልጣን ሰው ሊያጽናና የማይችለው ስራውት ጌታ እግዚአብሔር መንፈስ ቅዱስ አንተ ግን ማጽናናት ትችላለህ። በጌታ በኢየሱስ ስም እቺ እህት እንድታጽናናት ደግሞ በነገር ሁሉ እንድትረዳ እግዚአብሔር አምላክ ሆይ ደግሞ ከዚህ ወጣ ጌታ ኢየሱስ በህይወት ዘመኗ ሁሉ አሸናፊ ሆና የምትኖርበትን ይሄ መንፈሳዊ ህይወት መካፈል እንዲሆንላት በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ደግሞ ጸልያለሁ ልጆቿ የተባረኩ ይሁን። ልጆቿ የጠላቶቿን ደጆች ይውረሱ በኢየሱስ ስም። ነገ በምድሪቷ ላይ ተጽዕኖ ፈጣሪ ሰዎች እንዲሆኑ በምድሪቷ ላይ እግዚአብሔር አምላክ ሆይ በፖለቲካው ላይ ተጽዕኖ ፈጣሪ እንዲሆኑ ዶክተሮች፣ ኢንጂነር እንዲሆኑ እግዚአብሔር አምላክ ሆይ የእርጅናዋን ወቅት በልጆቿ አትረፍ። አሳርፋል በኢየሱስ ስም አሜን። ተባረኩልኝ። በጣም ነው የምወዳችሁ ሁላችሁ። ስምሽ ማን ነው? እሺ ፋሲካ፣ ዛሬ መተናል የምንችለውን ነገር አድርገናል። የተሰማሽን ነገርና አጠቃላይ ያለሽ ሀሳብ ካለ ንገሪኝ። በጣም ደስ ይላል። በጣም በጣም ደስ የሚል ነገር ነው ያደረጋችሁልን። በጣም በጎ ስራ ሰርታችሁልናል። እግዚአብሔር ይስጣችሁ። በጣም ከባድ ነው እዚህ ማረሚያ ቤት ውስጥ እንደዚህ ጠያቂ ማግኘታችን፣ እንዲህ ማስታወሳችሁ እግዚአብሔር ይስጣችሁ። በአሁኑ ሰዓት በጣም ኑሮ ሁሉ ውድ ስለሆነ እንዲህ የሚያስታውስ የለም። ይህን ስላስታወሳችሁን በጣም ደስ ብሎናል። እግዚአብሔር ይስጣችሁ። እንደምት አንሷልና ምን ያህል በቂ ነው። በእርግጥ አንድ ሞዴስ ያለበትን ቦታ ሞዴስ እናቶች ደግሞ አንዳንዱ እንትን ያቆመዋሉ ፔሬድ፣ በእነሱ ቦታ ሳሙናና ቅባት ሂዶ ሰጥተናል። ሰጥታችሁልናል። እግዚአብሔር ይስጣችሁ። አሜን። ከበቂ በላይ ነው። በጣም ተባረኪልን። ሳ ሳሙና ሞዴሲ ያው ፈንሌን በርባሳባ ከተነ ነም ርገይ ደሜዩ ረኮ ጉዳኪ ሲነማት ሳይሌ ሮባ ፌዋን ለንደኔ ኩንት በርባሳ ረጉዳ ሳሙና ሞዴሲ ሳሙና እንቸግራችኋለን፣ ሞዴስ እንቸግራችኋለን። እኛ ቤተሰብ አለን፣ ቤተሰብ ይጠይቀናል። ቤተሰብ ያለው አለ፣ ቤተሰብ የሌለው አለ። አሁን እዚህ ጋር ያያት ልጅ ቤተሰብ የላትም። በጣም ብዙ በሽታዎች አለባት። የፀጉሯ መላጠ ወደ አምስት ወርስታ በሽታ አለባት። እንግዲህ ማሳከም እስኪያቀተው በላይ ደረጃ የደረሰችው እና ትወድቃለች። እኛ እናያታለን። በጣም ያዝናለች። ይሁና ተደራጅ ናት ልጅቷ። ቤተሰብ አልባ ናት። በተለይ በለሷ በጣም ድጋፍ ይደረግላት። በእኔ በግሌ አሁን እንትን ያደረገችው ታማሚዎች አሉ፣ የሚታመሙ አሉ፣ የሚታመሙ የሚወድቁ አሉ። በቃ ብዙ አይነት በሽታ ያለባቸው ሰዎች አሉ። ብዙ ችግር ያለበት አለ። ቤተሰብ በተለይ ቤተሰብ የሌለው አንድ ሳሙና በአመት እንኳን የሚመጣ ልጅ ውስጥ አለ ገባ። ስለዚህ እነሱ ቢረዱ መልካም ነው። እኛ ከሞላ ጎደል ቤተሰብ ያለ ደግሞ አለ። በአብዛኛው ግን ቤተሰብ የሌለው እኛ ራሳችን ከኛ የምንሰጣቸው ሰዎች አሉ ገባ። ስለዚህ ነገር ይቀጥል። በጣም እናመሰግናለን። በጣም ቴንኪዩ። ይቀጥልበት። እዚህ ቤት ውስጥ ብዙ እንትኖች አሉ፣ ችግሮች አሉ። ኮታሩ ሚፋኒላ ሶድ እንደሰን እና ብዙ ችግሮች አሉ። እዚህ
ብዙ ነገሮች ይስተካከላሉ። እና በጣም እዚህ ሰው የሚቸግረው እንትን ሞዴስ ይቸግራል፣ ሳሙና ይቸግራል። እነሱን ደግሞ ማሟላት የሚችሉት እናንተ ናችሁ። እና ብዙ የሚታመም ሰዎች አሉ በዚህ ቦታ ላይ። እሱን እያያችሁ በጣም እንትን ይላል። ቴንክ ዩ በጣም እናመሰግናለን። ላመጣችሁት ስጦታ በጣም እናመሰግናለን። እግዚአብሔር ይስጣችሁ፣ ክፉ አይንካችሁ። ያለው ያሰባችሁት ሁሉ ያሳካላችሁ። እግዚአብሔር እኛን መታችሁ ስለጠየቃችሁ ለእኛ በጣም ትልቅ ነገር ነው። ይህ መታችሁ የምጠይቁት ነገር ስለጠየቃችሁልን በጣም እናመሰግናለን። ለእኛ እናንተ ይሄ ነገር ትንሽ ነው ብላችሁ ያመጣችሁት፣ ለእኛ ደግሞ ይሄ ነገር በጣም ትልቅ ነው። በዚህ ሰዓት እናንተ እዚህ ማረሚያ ቤት መታችሁ ለጠየቃችሁት በጣም ትልቅ ነው። እናመሰግናለን። ስጦታው በጣም ትልቅ ነገር ነው ለእኛ። እናመሰግናለን።